find the value of G. Find the value of G. Of G. The value of G at a distance. At a distance. At a distance 2 kilometers. 2 kilometers. 2 × 10⁻³ meter. ማለት ነው 2 ኪሎ ሜትር or 2 × 10⁻³ meter above the surface of the earth. The surface of the earth. The surface of the earth. ይሄንን ነው ፈልጉ የተባለ እና በዚህ መሰረት እንግዲህ ቅድም ፎርሙላችን ተነስተን gravitational attraction between the mass and the earth's g, which is equal to g mass of earth over radius square. Radius square ብለምናስለው ስለዚህ ይሄ ምንድነው 6.67 is 6.67 times 10 to the power of minus 11 አለ የዚህ constant newton meter square per second square ነው። እዚህ mass of earth ደግሞ always 5.98 10⁻¹⁴ ኪሎግራም ነው። ኪሎግራም ነው እንግዲህ ከዚህ ላይ እንደምታውቁት ሜትር ማለት ኪሎግራም ሜትር ፐር ሰከንድ ስኩዌር ነው ሜትር ማለት። ስለዚህ ያ ኪሎግራም በዛ ይጣፋል። እዛ ሬዲየስ ስኩዌር ደግሞ ስንት ይሆናል? ሬዲየስ ስኩዌር ምንድነው? ሲጀመር የመሬት ሬዲየስ አለ። የመሬት ሬዲየስ ሬዲየስ ኦፍ አርዝ ስንት ነው? 6.4 times 10 times 10 to the power of 6 ይሆናል to the power of 6 and plus ይሆናል ደግሞ ይሄ ሲደመር height of a satellite height of a mass height of a mass 2 times 10 to the power of 2 times 10 to the power of 3 ይሆናል። አሁን የሁለቱን ስኩዌር ብትወስዱት ይሄንን ሁለቱን ስኩዌር ማድረግ ነው። ስኩዌር ስታደርጉት የሚመጣላችሁ ሪዛልት አለ። እንግዲህ መሬት 6.4 times 10 to the power of 6 ሜትር ራዲየስ አላት ማለት ነው። ሳተላይቷ ደግሞ ከመሬት ሰርፌስ በላይ 2 times 10 to the power of 3 እርቀት አላት ማለት ነው። እና ይሄንን ካልኩሌት ስታደርጉት ምን ይመጣላችሁ? ለዚህ ጋር ካልኩሌት አድርጉን ልጆች በራሳችሁ g which is equal to 9.71 9.71 ሜትር ፐር ሰከንድ ስኩዌር ሜትር ፐር ሰከንድ ስኩዌር ይቀራል ማለት ነው። አሁን እንግዲህ ይሄ ሜትር ነው ይሄ ሜትር ነው። ለዚህ ሁለቱ ሜትሮች ሜትር ያጠፉታል ሰከንድ ስኩዌር ይቀራል። 1 ሜትር ከዚህ ከሜትሩ ይቀራል። ሜትር ማለት ኪሎ ግራም ሜትር ፐር ሰከንድ ስለሆነ እና በዛ መሰረት ካልኩሌት ማድረግ ትችላላችሁ ማለት ነው። እና ሂሳቡ መጣላችሁ ከሆነ ተማሪዎች ጉድ፣ ሂሳቡ ካልመጣላችሁ ደግሞ ያው በዚህ መሰረት ተለማማችሁ ደጋግማችሁ ስሙት ሂሳቡ ይመጣል በእርግጠኝነት። ታንጀንሻል ቬሎሲቲ ኦፍ ሳተላይት ታንጀንሻል ቬሎሲቲ ኦፍ ሳተላይት ቬሎሲቲ ወይም በቀላሉ በሌላ አነጋገር ስፒድ ኦፍ ሳተላይት ስፒድ ኦፍ ሳተላይት ስፒድ ኦፍ ሳተላይት አንድ ሳተላይት መሬት ገጽ ላይ ትመጥቃለች። መጥቃ ምን ያክል ስፒድ ይኖራታል? እንግዲህ ሳተላይት ሲባል ሁለት አይነት ነው። ናቹራል ሳተላይት እንደ ጨረቃ ያሉት ናቸው። አርቲፊሻል ሳተላይት ደግሞ ሰው ሰርቶ ያመጣቸው ሳተላይቶች ማለት ናቸው። አሁን ስፒድ ኦፍ ሳተላይት ወይም ታንጀንሻል ቬሎሲቲ ነው ግምት ውስጥ የምናስገቡ። ስለ ታንጀንሻል ቬሎሲቲ ስናስብ ለምሳሌ አንዲት ሳተላይት ከመሬት ገጽ ብትመጥቅ ምን አላት ማለት ነው? ያው አንጉላር ስፒዶ በመሬት ስፒድ መሰረት ነው። በተለይ ጂኦስቴሽነሪ ሳተላይት ከሆነች በመሬት ስፒድ እንድትዞር ተደርጋ ነው የምትደረግ። ስለዚህ ታንጀንሻል ስፒድ አላት። ቪ ታንጀንሻል ታንጀንሻል ቬሎሲቲ አላት። እና እቺ እንግዲህ ታንጀንሻል ቬሎሲቲ ነው እንግዲህ ካልኩሌት ለማድረግ የምናስበው። እንደምታውቁት ሬዲየስ አላት አር አላት። ለምሳሌ እዚህ ጋር ስትደርስ ይሄ
አርክ ሊንግስ ነው። ይሄንን ግምት ውስጥ አስገቡና እንግዲህ ይሄን ለመማር የሚያስፈልጉን ነጥቦች አሉ። እነሱን አንድ ባንድ እናያቸው። በባለፈው ትምህርታችን እዚህ ጋር አንግል አላት ቴታ ንበል። እንግዲህ በተመለከተ አንዳንድ ነጥቦችን እናንሳ። የመጀመሪያዎቹን ሳተላይት በተመለከተ ማስታወስ የሚገባችሁ ነገር አለ። አንጉላር ስፒድ አንጉላር ቬሎስ ማለት አንጉላር ዲስፕሌስመንት which is equal to arc length over radius ነው። ቴታ አንጉላር ዲስፕሌስመንት ማለት ልክ ሳተላይቷ እየዞረች እየዞረች ስትሄድ አንግሉ ምን ይሆናል? እየጨመረ እየጨመረ ይሄዳል። ስለዚህ arc length over radius ነው ማለት ነው። ስለዚህ ይሄንን ታሳቢ ማድረግ ሲምፕላይዛት s which is equal to theta times r times theta ይሆናል ማለት ነው። እንግዲህ ይሄንን እንዳንድ ፎርሙላ እናስተላለፍ። እንግዲህ ደግሞ በሌላ አባባል velocity which is equal to s over t ነው። ዚ ሲምፕላይዛት s which is equal to what vt ይሆናል ማለት ነው። substitute what is this angular speed which is equal to the speed of s vt over r ይሆናል ማለት ነው። ይሄንን ከባለፈው ትምህርታችን ማስተዋል ሲጠበቅባቸው ተማሪዎች ሁለተኛው ደግሞ እንድታስተውሱ የምፈልጋው ነገር ይሄን ታንጀንሻል ቬሎሲቲ ወይም ደግሞ ቬሎሲቲ ኦፍ ሳተላይት ካልኩሌሽን ለማድረግ ማስተዋል የሚገባቸው ነገር ሁለተኛው ፖይንት አንጉላር ስፒድ ኦሜጋ። አንጉላር ስፒድ ማለት እንግዲህ የሮቴሽን ነው የምታካሄደው ኦርቢት የምትዞርበት አንጉላር ስፒድ ይባላል። ያው ሮቴሽን ድሮን ሮቴሽናል ቦዲ ምንድነው የሚያደርገው? ሁለት አይነት ሞሽን አለው ሪቮሉሽን እና ሮቴሽን ይባላል። ሮቴሽን ማለት ሞሽን አሎንግ አባውት ኢትስ አክሲስ ነው፣ በአክሲስ ላይ የሚደረግ እንቅስቃሴ ነው። ስለዚህ አንጉላር ቬሎሲቲ ማለት የአክሲሱ ቬሎሲቲ which is equal to አንጉላር ዲስፕሌስመንት ኦቨር ታይም። እሺ አሁን እንግዲህ የሳተላይቷን አንጉላር ዲስፕሌስመንት ወይም አንጉላር ዲስፕሌስመንቷን አግኝተናል። ፎርሙላውን ድራይቭ አድርገናል። ከባለፈው ፎርሙላ ለማስተዋወስ ያክል ያነሳሁት vt over r ነው። አሁን ደግሞ አንጉላር ቬሎሲቲ ነው የምንፈልግ። አንጉላር ቬሎሲቲ which is equal to አንጉላር ዲስፕሌስመንት ኦቨር ታይም ነው። አንጉላር ዲስፕሌስመንት ደግሞ አግኝተናል vt over r divided by t ነው። t by t ካንስል ይደረጋል። ካንስል በሚደረግበት ጊዜ ኦሜጋ which is equal to አንጉላር ስፒድ which is equal to angular speed which is equal to v over r ነው። ስለዚህ this implies that v which is equal to r times omega ይሆነ። ይሄንን እነዚህ ማንቀም ሌላ ሁለተኛው ኮንሴፕት ነው። ሁለተኛው ኮንሴፕት ይሄ ነው። ሌላው ሶስተኛው እናነሳው omega which is equal to v over omega which is equal to v over r ነው። v over r ይሄንን ወስደናል multiply it by v ሁለቱንም በv ታጣሰው። ያው አንድ ነገር ከኢኳል ሳይን በኋላ እና ኢኳል ሳይን በፊት ሂሳብ እንደሚነግረን ለተመሳሳይ ነገር ካባዛ ነው በሪዛልቱ ላይ የምናመጣው ለውጥ የለው። v ኦሜጋ which is equal to v square over r which is equal to center repeatal acceleration ይሆናል። toward the center የሚኖረው acceleration ያው እንግዲህ አንድ ነገር ሲዞ center repeatal ፎርስ ይኖራል ወይስ ሴንትሪፒታል አክሰለሬሽን ይኖራል ማለት ነው። ሴንትሪፒታል አክሰለሬሽን የሚፈጠረው ደግሞ በዳይሬክሽን ቼንጅ ምክንያት እንደሆነ ማወቅ መቻል አለባችሁ። ዳይሬክሽን ሲቀየር ሴንትሪፒታል አክሰለሬሽን እንትን ይባላል ማለት ነው። ስለዚህ የሴንትሪፒታል አክሰለሬሽን v over r v w ነው ማለት ነው። ስለዚህ አሁን ይሄንን እንወሰድና እስቲ ካልኩሌት እናድርገው ማለት ነው። s which is equal to ሴንትሪፒታል አክሰለሬሽን which is equal to ሴንትሪፒታል አክሰለሬሽን which is equal to v omega ነው v ደግሞ ምንድነው ብለናል r omega ነው v times omega ስናባዛው from this centripetal acceleration which is equal to r times omega square ይሆናል therefore አሁን ሁለት ነገር አግኝተናል። አንደኛው s which is equal to r omega ሁለተኛው ነገር s which is equal to centripetal acceleration which is equal to v square over r የሚለውንም ማስተዋወስ ያስፈልጋል ተማሪዎች። አሁን ሌላ ደግሞ እንድታስተውሱት የምፈልገው አራተኛው ኮንሴፕት centripetal force ነው። አራተኛው ኮንሴፕት centripetal force
አራተኛ ኮንሴፕት ሴንትሪፒታል ፎርስ ማለት a force towards the center of the circle ማለት ነው። towards the center of the circle ነው fc which is equal to mass times ac ነው mass times ac ነው አንደኛ fc which is equal to mass times ac ምንድነው የትኛውን እንደተከለ v square over r v square over r እንደተከለ ይሄን ነው ሁለተኛ fc which is equal to mass times ac ደግሞ የኛውን ከተጠቀም r times ኦሜጋ ማለት ነው ይሄንን ማስተዋስ ይሄንን ማስተዋስ ተጠቃል እንግዲህ m r ኦሜጋ ስኩዌርን አግኝተናል እንግዲህ አራቱን ነጥቦች ካስተዋወሳችሁ ተማሪዎች የሚቀጥለውን ስለ ታንጀንሻል ቬሎሲቲ ያለምን ትምህርት መማር የሚያስችል እውቀት አላችሁ ማለት ነው f c which is equal to m times a c ነው a c ነው when the law mv square over r into consideration does to latallachu force of gravity demo qedim ka gagneno calculate aragno force of gravity which is equal to gm mass of earth mass of satellite divided by r square latun agitana selezi andit neger lemezor kefelegech minimum force required fc must be equal to fg monal ሁለቱ እኩል ስካሎኑ ድረስ ሚኒመም ነው። አንዲት ሳተላይት በመሬት ዙሪያ ወይም መሬት በፀሐይ ዙሪያ ወይም ጨረቃ በመሬት ዙሪያ መዞር አትችል። ስለዚህ ይሄንን ምንድነው እናሰራ? አሁን የፈለግነው ታንጀንሻል ቬሎሲቲ ኦር ስፒድ ኦፍ ሳተላይት ነው። ታንጀ ይሄን ምንድነው እየፈለግናለ ነው? ፎርሙላ ድራይቭ ያረግናለ ነው። fc ማለት mv ስኩዌር ኦቨር r ወርች ስኩዌር ነው። fg ማለት ደግሞ g times mass of earth mass of satellite divided by r square አለ ይሄ mass ይሄኛውን ያጠፋዋል ስለዚህ r ደግሞ ይሄንን ያጠፋዋል በዚህ መሰረት ተማሪዎች v square which is equal to gm over r gm over r ይሆናል ነገር ግን አንድ ነገር ልብ ማለት ይጠይቃል እንግዲህ ይሄንን ስናሰላ ምንድነው እዚህ therefore v which is equal to under radical of g m over r ብላችሁ ስፒድ ማለት ታንጀንሻል ቬሎሲቲ ነው ታንጀንሻል ስፒድ ነው በዚህ ፎርሙላ መሰረት ማወቅ ትችላላችሁ ማለት ካልኩሌት ለምታመጥቋት ሳተላይት ቬሎሲቲ በመሬት ዙሪያ ስትዞር ጂኦስቴሽነሪ ሳተላይት ልትሆን ትችላለች ሌላ ሳተላይት ልትሆን ትችላለች ሌላ ደግሞ ናቹራል ደግሞ አይነት ነገሮች ሊሆን ይችላል በዚህ መሰረት ካልኩሌት ማድረግ ትችላላችሁ ማለት እስቲ ይሄንን በኤግዛምፕል እንየው ኤግዛምፕል ሰርተን እንየው ተማሩ ኤግዛምፕል ሰሪ ምን ነው ኤግዛምፕል ሰሪ ምንድነው እስኪ ፋይንድ ዘ ስፒድ ኦፍ ዘ ሙን ፋይንድ ዘ ስፒድ ኦፍ ዘ ሙን ኦፍ ዘ ሙን ፋይንድ ዘ ስፒድ ኦፍ ዘ ሙን ኢፍ ዘ ማስ ኦፍ ዘ አርዚስ ኢፍ ዘ ማስ ኦፍ አርዝ which is equal to the mass of the earth which is equal to 6.6 times 10 to the power of 24 kilograms ቢሆን ከዛ and the distance between the earth and the moon is and r which is equal to 4 times 10 to the power of 8 meter beyond 4 times 10 to the power of 8 meter beyond ምን ፈልጉ ነው ተማን find the speed of the moon if the mass of the earth is 6.6 times 10 to the power of 24 kilogram and the distance between the moon and the earth is 4 times 10 to the power of 8 meter or 4 times 10 to the power of 6 kilometer ይሆናል ማለት ነው በዚህ መሰረት ፈልጉ ትባሉ ሶሉሽናችን ፎርሙላችን በቀጥታ መጠቀም ነው በፎርሙላችን መጠቀም ነው v which is equal to root is equal to under radical of g mass of earth divided by r square ይሄ ምን ልት ይመጣልናል እናስገባው እዚህ ጋር አሁን g ማለት የታወቀ ነው 6.67 times 10 to the power of 11 times
mass of Earth 6 times 10 to the power of 24 kilogram divided by radius square 4 times 10 to the power of 8 the whole square. The whole square ታደርጋላችሁ ማለት ነው። አሁን ይሄንን realize ስታደርጉት ምን ይመጣላችኋል? Which is equal to 1.000005 times 10 to the power of 28 metal. Here under radical no. In radical status. Answer at the which is equal to many metal. Already 1 times 10 to the power of 14 meter per second. አዎ ተማሪዎች የውጤት እንደሚመጣላችሁ ደጋግማችሁ የስኪመጣላችሁ ድረስ ስሙ የስኪመጣላችሁ ድረስ ደጋግማችሁ ለመስራት ሞክሩ። ይሄን መስላም እንግዲህ በምሳሌ ስናባራው ለምን ግልጽ ካልሆነ ያልሆነላችሁ ነገር ካለ በኮሜንታችሁ ላኩልኝ እኛም መልሳችን እናመጣለን እንልካለን ማለት ነው። ስለዚህ ወደ ምንቀጥለው ትምህርታችን እንሂድ። አንጉላር ወይም ኦርቢታል ቬሎሲቲ ኦፍ ኤ ሳተላይት አንጉላር ኦርቢታል ቬሎሲቲ ኦፍ ኤ ሳተላይት እንግዲህ ደግሞ የሱን በሱ ጉዳይ ላይ እንነጋገራለን። እንግዲህ አንጉላር ወይም ኦርቢታል ስንል ሌላ ነገር አለ። እንግዲህ ሳተላይቷ ኢምፓስ ብትመጥ ምን አላት? እንግዲህ ታንጀንሻል ቬሎሲቲ አላት። ሌላ ደግሞ ታንጀንሻል ቬሎሲቲ ምንድነው ያክል ሴንትሪፒታልም አለ። ሴንትሪፒታል ማለት ዋርክ ኢዝ ሴንተር። አሁን ለምሳሌ ይሄ ኤቲ ቢሆን ታንጀንሻል አክሰለሬሽን ነው። ወደዚህ ደግሞ ሴንትሪፒታል ፎርስ እንዲፈጠር የሚያደርገው ኤሲ ይፈጠራል ማለት ነው። ግን ሌላ ተማሪዎች ልብ የምትሉት ነገር አባውት ሳክስ የሚደረግ ዙረት ነው እና እንደዚህ ከሆነ ልክ የዚህ አይነት ስፒድ አላት ኦሜጋ ኦሜጋ ስፒድ አላት ማለት ነው። አንጉላር ነው እንግዲህ ሁለት አይነት ሞሽን አላት። አንደኛው ታንጀንሻል ስፒድ ነው ታንቷርድ ዘ ሴንተር ወይም ሪቮሉሽን የምንለው። ለምሳሌ መሬት በፀሐይ ዙሪያ ስትዞር ሪቮሉሽን ይባላል። ያ ሪቮሉሽን 364 አንድ አራተኛ ቀናት ይጨርስባታል ማለት ነው። ነገር ግን ምንድነው በዛት ቢዋስ ትሽከረከ ቀንና ለሊት ስትሽከረከር የሚኖራትን ስፒድ ማወቅ ግድልና አንጉላር ስፒድ ወይም ኦርቢታል ስፒድ ወይም ኦርቢታል ቬሎሲቲ በመባል ይታወቃል። ይሄን ግምት ውስጥ ማስገባት ይጠበቅባቸዋል። ኦርቢታል ቬሎሲቲ ደግሞ ኦፍ ሳተላይት ካልኩሌት የሚደረገው ኦሜጋዎች ሲቋጠሩ ቀደም እንደተነጋገርነው 2π over period ነው ማለት ነው። where omega which is equal to angular velocity and t which is equal to period of a satellite. ለምሳሌ መሬት ፀሐይ ለመዞር 365 አንደራተኛ ቀን ጨረቃ ደግሞ 28 የማዝደይ ቀን ይጨርስባታል መሬትን ለመዞር። period ማለት እሱ ነው እሱ ታይም ነው። 2π ደግሞ one full revolution ማለት ነው። one full revolution ደግሞ ባለፈው እንደተማማር ነው። ለምሳሌ እንደምታውቁት ሂሳብ ላይ አንድ ዲዛይነት እንቅስቃሴ ካለ እዚህ ጋር 0 አለ እዚህ ጋር pi over 2 ነው እዚህ pi አለ እዚህ 3 over 2π ነው ይሄ 2π ነው። ስለዚህ half a circle plus half a circle 2π rad ይሆናል ማለት ነው። ስለዚህ one full rotation አንድ ሙሉ ዙር ሲዞር የሚኖረው 2π rad ነው ማለት ነው። 2π rad ነው። ስለዚህ የሰርካምፈረንስ ኦፍ ኤ ሰርክል 2π rad ነው። 2π over period ብለን አንጉላር ስፒዱን መወሰን እንችላለን። ስለዚህ ፔሪዮዱ ከታወቀ ለምሳሌ መሬትን አንጉላር ስፒድ ማወቅ ከፈለጋችሁ 365 አንድ አራተኛ እዚህ ጋር አድርጋችሁ በ2π ታካፍሉት አንጉላር ስፒዷን ማወቅ ትችላላችሁ ማለት ነው። ይሄ አንጉላር ስፒድ በመባል የሚታወቅ ነው። ጂኦስቴሽነሪ ሳተላይቶች በመሬት አንጉላር ስፒድ መሰረት ነው የሚላኩት። አንጉላር ስፒድ ኦፍ ጂኦ ስቴሽነሪ ሳተላይት ምትባለው which is equal to the angular speed of the earth ነው ከሱ ጋር እኩል ነው ማለት ነው።
ሌላኛው ደግሞ የምናነሳው ኮንሴፕት ከዚሁ ጋር ታይዞ ሌላኛው የምናነሳው ኮንሴፕት ስኬፒንግ ቬሎሲቲ ስኬፒንግ ቬሎሲቲ ስኬፒንግ ቬሎሲቲ ምን ማለት ኦፍ ኤ ሳተላይት ብላችሁ ጨምሩበት ኦፍ ኤ ሳተላይት ስኬፒንግ ቬሎሲቲ ኦፍ ኤ ሳተላይት ስኬፒንግ ቬሎሲቲ ኦፍ ኤ ሳተላይት ምን ማለት ነው? ከመሬት ሰርፌስ ላይ አስነስታችሁ ወደ ሰማይ አንድ ሳተላይት ብታሰሩ ማስወንጨፊያ መሳሪያ ያስፈልጋችኋል። ያ ማስወንጨፊያ መሳሪያ ጥቅሙ ምንድነው? ስኬፒንግ ቬሎሲቲውን ሬጉሌት ለማድረግ ነው የሚጠቅመው። እና አንድ ሳተላይት ወደ ሰማይ እንድትሄድ ከተፈለገ ስኬፒንግ ቬሎሲቲ መታወቅ አለበት። ስኬፒንግ ቬሎሲቲውን እስካላወቃችሁ ድረስ ያቺ ሳተላይት የመሬትን ግራቪቲ ግራቪቴሽናል ፎርስ ኤር ሬዚስታንስ ምን አትሞስፌሪክ ኤር ሬዚስታንስ ተቋቁማ በጣጥሳ ወደ ላይ ስፔስ መድረሳችንን ቫክዩም ውስጥ ወይም ስፔስ ውስጥ ለመድረስ ግድ ምን ያስፈልጋታል ማለት ነው። ስኬፒንግ ቬሎሲቲ ካልኩሌት መደረግ አለበት ተማሪዎች ማለት ነው። ስኬፒንግ ቬሎሲቲ የሳተላይት እንዴት ይሰራል ብትሉ ለምሳሌ ፖቴንሻል ኤነርጂ እና ኬኔቲክ ኤነርጂ ይታወቃሉ። አሁን ፖቴንሻል ኤነርጂ ኦፍ ፖቴንሻል ኤነርጂ ዝኳልቱ ጂ ማስ ኦፍ ኤርዝ ማስ ኦፍ ሳተላይት ዲቫይድ ባይ አር ስኩዌር አለ። ይሄ ፖቴንሻል ኤነርጂ ነው። አር ነው ሞቶ አር ስኩዌር ፖቴንሻል ኤነርጂ ነው። እንግዲህ ትራንስሌሽናል ፖቴንሻል ኤነርጂ ኤምጂኤች ነው። እዚህ ጋር ግን ምን አለ? ማስ አለ፣ ሬዲየስ ርቀቱ ነው። ኤጅ ደግሞ ግራቪቴሽናል ፊልድ ኮንስታንት ነው። ልክ እንደ 9.8 ይህም ኮንስታንት ነው። እና ፖቴንሻል ኤነርጂ ይመስላል። ሌላው ደግሞ ኬኔቲክ ኤነርጂ ችግር ሀፍ ኤምቪ ስኩዌር አለ እና ሁለቱ እኩል ሲሆኑ ነው እንግዲህ ስኬፒንግ ቬሎሲቲ ካልኩሌት ማድረግ ይቻላል። ፖቴንሻል ኤነርጂ ኬኔቲክ ኤነርጂ ፖቴንሻል ኤነርጂ በሚሆንበት ጊዜ የሳተላይቷ ፖቴንሻል በዚህ ላይ የተመሰረተ ይሆናል ማለት ነው። ስለዚህ ይህንን ሰብስቲቱት ስናደርግ ሀፍ ኤምቪ ስኩዌር ዊች ኢዝ ኢኳል ቱ ጂ ታይምስ ኤም ታይምስ ኤም ኦቨር አር ይሆናል። አሁን ልብ አድርጉ፣ ዚስ ማስ ካንስል ዚስ ማስ ቪ ስኩዌር ይሆናል። ቪ ስኩዌር ዊች ኢዝ ኢኳል ቱ ይሄ ሁለት ወደዛ ሲሄድ ቱ ጂ ኤም ኦቨር አር ይሆናል። ቱ ጂ ኤም ኦቨር አር Therefore, V which is equal to under radical of 2gm over R. But in the case, force of gravity is equal to force of gravity. In the top of force of gravity, which is equal to G, mass of Earth, mass of satellite, divided by R squared. No? On the surface of the Earth, R squared, radius of the Earth, no? Square, no? This is equal to mg which is equal to g times m times m times radius of earth square አለ። m በm ሲጣፋ ማን እናገኛለን? g እናገኛለን ማለት ነው። ስለዚህ g which is equal to g m over r square ይሆናል ማለት ነው። እንግዲህ ከዚህ ጋር በመነሳት m ነው ወንት ፋይል ማስ ኦፍ ዘ አርስ ካልኩሌት ማድረግ ተጠበቀብናል። ማስ ኦፍ ዘ አርስ which is equal to g r square over g r square over capital g ይሆናል ማለት ነው። ይህን ሰብስቲቲዩት ብታረጉት ከዚህ ውስጥ v ጋር ነው ሰብስቲቲዩት ብታረጉት v which is equal to under radical of 2 capital g over r አለ። በማስፈንታ ደግሞ ማስ በማስፈንታ ይሄ ካፒታል ኤም ነው። በማስፈንታ ማን እናስገባለን? አንድ ላይ ማድረግ ያገኘነው ኢኩዌሽን እናስገባለን። ኤም ኢዝ ኢኳል ቱ ጂ አር ስኩዌር ኦቨር ካፒታል ጂ። ይሄን እንደምትሉት ነው። ይሄ ጂ በጂ ካንስል ይደረጋል። ይቺ አር ይቺ ስኩዌር ተጠፋታለች። ስለዚህ v which is equal to 2g
2gr under radical of 2 times gr ብላችሁ escaping velocity ማለት መሰረት depend ያደርጋል ማለት ነው። ስለዚህ escaping velocity የመሬትን ከባቢ አየርና gravity በጣጥሶ ለመሄድ under radical of የዚህ radius of earth gravity 9.8 times ታርጋችሁ ከስኩዌር ሩት ብታወጡ escaping velocity of a satellite ማግኘት ትችላላችሁ። አለዛ escaping velocity ከማሱ ጋር ማሱ ሲጨምር escaping velocity ከሬዲየስ ሲጨምር escaping velocity ይቀንስ ማለት ማሰብ ትችላላችሁ። በዚህ መሰረት ካልኩሌት ማድረግ ትችላላችሁ ማለት ነው። escaping velocity በኤግዛምፕል ማየት ይቻላል። ይሄንን ኤግዛምፕል 4 ኤግዛምፕል 4 find the escape velocity find the escape velocity for a satellite leaving the earth leaving the earth now take radius of earth which is equal to 6.4 times 10 to the power of 6 meter and g which is equal to g gravitational attraction which is equal to 9.8 meter per second square 9.8 meter per second square ይሄን ወሰዱ። ይሄን ግምት ውስጥ አስገቡና escaping velocity ነው እንግዲህ አንዲትን ይናክል አንዲት ሳተላይትን ከመሬት ለማስወጫ የሚያስፈልገን ነገር ፈልጉ ነው የተባለው find the escaping velocity ነው። ስለዚህ solution v which is equal to under radical of 2gr ስለዚህ under radical of 2 times g 9.8 times radius of earth 6.4 times 10 to the power of 6 አርጋችሁ ማለት ካልኩሌት አደረጉ escaping velocity የማምጠቂያ ፍጥነቱ ምን ሆነ መቻል አለበት ማለት ነው 11 11 205 ሜትር ፐር ሰከንድ ስኩዌር ፐር ሰከንድ 11205 ሜትር በሰከንድ መጓዝ አለበት። ወይንም ደግሞ ዘምን ማለት ነው 11 ኪሎ ሜትር መጓዝ አለበት ማለት ነው። አፕሮክሲሜትሊ 11 ኪሎ ሜትር ፐር ሰከንድ 11 ኪሎ ሜትር ፐር ሰከንድ ካልተጓዘች ወይም ካልተጓዘች በስተቀር የመሬትን ከባቢ አልፋም ሊጋር ይችላል ማለት ነው። gravitational attraction-ን ለማወቅ ተቋቁማ air resistance-ን ተቋቁማ ያችን ማንኛውም ሳተላይት ለበየር ከፈለገች ይሄን ያህል ኪሎ ሜትር ፐር ሰከንድ አምኒመም 11 ኪሎ ሜትር ፐር ሰከንድ መጓዝ ይችላል። ይሄንን ፍጥነት ካልያዘች በስተቀር ሳተላይቷ የመሬት ከባቢ አየርን በተሳመድ ይሳናታል ማለት ነው። ተማሪዎች እንግዲህ ኒውተንስ ሎው ኦፍ ዩኒቨርሳል ግራቪቴሽን በተመለከተ የተለያዩ አራት ወይም አምስት ኮንሴፕቶችን አስተናል። ሁሉም ግልጽ እንደሆነላችሁ ተስፋ አደርጋለሁ። እንደገና ደግሞ ፖዝ ያደርጋችሁ ቪዲዮውን ያያችሁ የተሻለ እየተመረመራችሁ ላይ ያሰማችሁ ጊዜ እየወሰዳችሁ በነገሩ ዙሪያ መነጋገር ትችላላችሁ። ተማሪዎች ይለሰ በተመለከተ ኮሜንት ካላችሁ ቻናላችን ላይ ኮሜንት ማድረግ ትችላላችሁ። ትምህርቱን ከወደዳችሁት ደግሞ ላይክ እና ሼር በማድረግ ለጓደኞቻችሁ ማስተላልፉ። በተረፈ ቻናላችን ሰብስክራይብ ማድረጋችሁን አትርሱ። ለምንድነው ሰብስክራይብ ማድረጋችሁን ቁጥር እኛ ደግሞ የሚከተለው ሌሰን እንለቅላችኋለን ማለት ነው። እና በዚህ መሰረት ከእናንተ የሚጠበቀው ሰብስክራይብ ማድረግ ነው። ቻናላችን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ለመሆን ሞክሩ። የዛሬው ትምህርት እዚህ ላይ እናበቃለን። ቴንክ ዩ።